የፈጠራ ሐሳብን በመያዝ መፍትሄ ለማምጣት ለዜጋ የሚተርፍና ለሀገር እድገት የሚያበረክት ውጤት ለማምጣት የጀማሪ ስራ ፈጣሪዎች እንቅስቃሴ በእጅጉ ያስፈልጋል። ስታርታፖች በኢትዮጵያ የያዙትን ሐሳብ ወደ ቴክኖሎጂ በመቀየር ለሀገር ጉልህ ሚና ለማበረከት ከዚህ ቀደም ጥረት ያደረጉት በወቅቱ እንደ መንግስት የሚሰጠው ትኩረት አናሳ መሆንና የቴክኖሎጂ ሐሳቦችን የመግፋት ሁኔታ ፈታኝ እንደነበር ያስታውሳሉ። ከዚህ በፊት ሁለት ፕሮዳክቶች ፌል አድርገውብኛል። በኢንቨስትመንት አክሴፕታንስ ባለማግኘት በፖሊሲ ምክንያት ያ ፌል አድርጎብኛል እና በፕሮሰሱ ላይ በጣም ብዙ ችግሮች አልፈናል። እሱ ብቻ አይደለም፣ ቴክኖሎጂ ሴክተር ሪስኪ ሴክተር ነው፣ አናስተናግድም ተብዬ በጣም ብዙዎቹ ሸኝተውኛል። አሁን ላይ ስታርታፕ ኢትዮጵያ በሚል ጠቅላይ ሚኒስትሩ በተገኙበት ጭምር ትኩረት የተሰጠው የጀማሪ ስራ ፈጣሪዎችን የሚያበረታታ ፎረም እስከ ማካሄድ ተደርሷል። ነገር ግን ከዚህ በፊት የነበረው ትኩረት መነፈግ ቀላል እንዳልነበር የኢኖቬሽንና ቴክኖሎጂ ሚኒስትሩ ያነሳሉ። ስታርታፖች ወይም ይህን ሀሳብ አዲስ ጀማሪ ሀሳብ ያላቸው ሰዎች ሶሳይቲው ብዙ ጊዜ አንደርስታንድ አያደርጋቸውም። ይሄ ትልቁ መታለፍ ያለበት ነው እና ሶሳይቲ አንደርስታንድ አያደርጋቸውም፣ ሚስ አንደርስቱድ ይደረጋሉ። በእርግጥም ሀሳብ ያላቸውን ሰዎች አንደርስታንድ የሚያደርግ የሚያስተናግድ የህግ የፖሊሲ ማዕቀፍ በየጊዜው ሪቪዚት እየደረገ እያደገ የሚሄድ ሁኔታ እና ካልቸር መፈጠር መቻል አለበት። ብዙ ፈተናዎችን አልፈው ለስኬት የበቁት ስታርታፖች አሁን ላይ ለዘርፉ የተሰጠው ትኩረት በፈጠረው ፍላጎት ችሎታቸው ላላቸው ወጣቶች መንገዱን እንደሚያመቻችም ተናግረዋል። የተነገረው ነገር ፕራክቲካሊ ይሆናል ብዬ እኔ አምናለሁኝ። ስለዚህ ወጣቶቹም ተስፋ አድርጋችሁ መስራትና ማንኳኳት ነው፣ ወደኋላ ማለት የለባችሁ ብዬ አምናለሁ። ኢኖቬት ለማድረግ አዳዲስ ነገሮችን ለማምጣት ከሌላ ሀገር ከተማርነው ኤክስፒሪየንስ ደግሞ ተመልሰን በትር ሀገር በቀል የሆኑ ሶሉሽኖችን በራሳችን ሰዎች ለመስራት አሁን ሁኔታው ስለተመቻቸልን በእውነቱ በጣም በጣም ደስተኛ ነን። ኢትዮጵያም ለዘርፉ የሰጠችው ትኩረት በአብዛኛው ጀማሪ ስራ ፈጣሪዎችን የሚገጥም የፋይናንስ አቅርቦት ችግርን መቅረፍና ማቃለል ያስፈልጋል። ለዚህ ደግሞ ልማት ባንክ ተሳትፎ እያደረገ ይገኛል። ባንኩ በሀሳቡ ላይ በኢኖቬተር በሚያቀርበው ፕሮጀክት ላይ ኢንቨስት ያደርጋል። ባንኩ ፕራይቬት ሴክተር ኢንቨስት የሚያደርግ ከሆነ መጀመሪያ ቅድሚያ ይሰጣል። ከመጣ ጥሩ ነው፣ ካልመጣ ባንኩ ይገባል። ኢንቨስት ያደርግና ከሰውየው ከኢኖቬተሩ ኤኩቲ ካለው ኮንትሪቢዩት የሚያደርግ ከሆነ እሱንም እድል እንሰጠዋለን። ሁለተኛ ይህንን እስከ 50% ድረስ ያለውን ባንኩ ኤኩቲ ፋይናንስ ያደርግና የእሱ ተጨማሪ ካለ ከተጨማሪ ሆኖ ይገባል ማለት ነው። ከዛ በኋላ ቀሪውን በሎን እንሰጠዋለን ማለት ነው። ልማት ባንክም የተገደበ የአመት ቆይታ ከጀማሪዎች ጋር በማድረግ ራሳቸውን በሙሉ እንዲችሉ አቅምም እንዲፈጥሩ የሚያግዝ አሰራር ተግባራዊ እያደረገ ነው። ለኢኖቬተሩ ከኛ ኢኩቲ ማለት ከኛ ኢንቨስት ባረግ ነው 50% ትርፉ ለሱ ነው የሚሰጠው ማለት ነው። ሶ ያ 50% ምንድነው የሚያደርገው? ከኛ ጋር ያለውን ሼር እየገዛ ወደ ራሱ እንዲያስተላልፍ ለማድረግ ነው። እኛ ከሱ ጋር የምንቆየው ከ5-7 ዓመት ድረስ ነው ማክሲመም የምንቆየው። በሁሉም የሀገሪቱ አካባቢዎች ያሉ ኢትዮጵያውያን ያላቸውን የፈጠራ ሀሳብ ተግባር ላይ እንዲያውሉ እንደ መንግስት ልዩ ትኩረት የተሰጠ ሲሆን በሀገር ኢኮኖሚ እድገት ላይም ድርሻ እንዲያበረክት ታስቦ ይሰራል ተብሏል። አዲስ ሀሳብ የሚያመጡ ሰዎችን የሚፈራ ሳይሆን በእርግጥም አንደርስታንድ አድርጎ እነሱ ሊሰጡ የሚችሉትን ጥቅም ሁሉ ለመውሰድ ዝግጁ የሆነ ሀገር፣ ህዝብ፣ ማህበረሰብ እንፈጥራለን ብዬ ተስፋ አደርጋለሁ።